ኤንቢሲ ሁድን ዝግጅት በቀጥታ ስርጭት እየተከታተላችሁ ነው። አሁንም ቆይታችን እንደቀጠለ ነው። የዛሬው የኤንቢሲ ሁድ ዝግጅታችን የተለያዩ የቀጥታ ስርጭት እንግዶችን ይዘን የመጣንበት ሁድ ነው። ይህ የመጋቢት ወር እናቶች እውቅና የምንሰጥበት ለእናቶች ክብር የምንሰጥበት ወር እንደመሆኑ ከእናት ጋር በተገናኘ ጥቂት ወሬ ልናወራ ነው። እንኳን ደህና መጣሽ ወይዘሮ አክሊል። እንኳን ደህና ቆየሽ። በጣም አምሮብሻል። አመሰግናለሁ። አገር ባህል ልብስ ለምወድ እኔ ለምን አለበስኩም የሚል ስሜት ሁሉ ተፈጠረ። ቀድሜ መንገር ነበረብኝ። ውብ ሆነሻል በጣም እንግዳችን ስለሆንሽ እዚህ ኤንቢሲ ስቱዲዮ ስለተገኘሽ በቀጥታ ስርጭት በጣም እናመሰግናለን። በጣም አመሰግናለሁ እድሉ ስለተሰጠኝ። ጥሩ። ስለዚህ እኔ ላስተዋውቅሻ አይደል እንግዳይን ማንን ይዤ እንደመጣሁ እኔ ላስተዋውቅሽ። ወይዘሮ አክሊል ግርማ የእናት ባንክ የግብይት ተግባቦትና የደንበኞች አገልግሎት መምሪያ ዳይሬክተር ናት። እንግዲህ አንቺ እያልኩ ነው የምቆየው አይደል? እሺ፣ ስለ እናት ባንክ ልናወራ ነው። ምክንያቱም እናቶችን ክብር የምንሰጥበት ወር ላይ ነው እና ያለ ነው። እንደው እናትን ስናነሳ ከሚመጡልን ወደ አይምሯችን አንዱ እናት ባንክ ነው። እናት ባንክ ለማን ነው? ለማን ነው የተቋቋመው? የማን ነውስ? እናት ባንክ ያው ከስያሜው ስንነሳ እናት ወንድ ልጅም አላት ሴት ልጅም አላት፣ እናት የሁሉም ነች። ስለዚህ እናት ባንክንም ስናይ እናት ባንክ ለሁሉም አገልግሎት የሚሰጥ ለሁሉም በእናታዊ ፍቅር በእናታዊ መስተንግዶ የሚያገለግል ባንክ ነው። ጥሩ። ስለዚህ የያዛችሁት ስም በጣም ትልቅ ነው። መቼም ይሄ ሁሉ የዓለም ሕዝብ እናት የሌለው የለም። ሁላችንም የተገኘ ነው ከአንድ እናት ነው። እናት ደግሞ መገለጫዋ ሩህሩህነት፣ ወዳጅነት፣ ካለ ምክንያት ሁሉን ልጆቿን መውደድ፣ ካለ መሰሰት ለልጆቿ ያላትን ነገር በሙሉ መስጠት ነው። እናት ባንክ መገለጫውስ ምንድን ነው? እናት ባንክ አሁን መገለጫውን ስናይ የባንክ አገልግሎት ነው የምንሰጠው። ያው ፈቃድም ሲሰጠን የባንክ አገልግሎት ለመስጠት ስለሆነ ለሁሉም ማህበረሰብ አገልግሎት የምንሰጥበት፣ ግን የተለየ ትኩረት ደግሞ ለእናቶች እናደርጋለን። ይህንንም ብለን ስንል ምንድን ነው፣ ለምሳሌ በኢትዮጵያ ውስጥ ትልቅ አስተዋጽኦ ያደረጉ እናቶች አሉ። ብዙ ያልታወቁ መታወቅ ያለባቸው እነሱን አሁን እውቅና መስጠት እንፈልጋለን። አንዱ መንገዳችን ምንድነው? ቅርንጫፎችን ስንሰይም እናት ባንክ ላይ አዲስ አበባ ውስጥ ያሉትን ሁሉንም ለኢትዮጵያ ትልቅ አስተዋጽኦ ያደረጉትን ሴቶች በመለየት ነው እየሰጠን ያለ ነው እና እነ ዶክተር አበበሽ ጎበና፣ እነ ሻለቃ አትሌት ደራርቱ ቱሉ፣ እነ ሲስተር ዘቢደር፣ ሜሪ ጆይ የተለያዩ በሁሉም የስራ መስክ ለኢትዮጵያ አስተዋጽኦ ያደረጉትን እናቶችን በመለየት እውቅና እንሰጣለን በዚህ መልኩ። ይሄ ማለት አሁን ወጣቱም ሰው በሀገሩ ሆኖ ሰርቶ ተለውጦ መቀየር ይችላል የሚለውንም ማሳያ ነው። እነዚህ እናቶች እጃቸው ላይ ያለውን የስራ መስክ ዋጋ በመስጠት እዛ ላይ በትጋት በመስራት ለብዙ ሰዎች ተጽዕኖ የፈጠሩ ናቸው። ስለዚህ ያ ማለት ሮል ሞዴል ናቸው ማለት ነው ለብዙ ወጣቶች። ኢትዮጵያ ውስጥ ያሉ ሮል ሞዴል የሚሆኑ ሰዎች አሉ። እኛ ደግሞ እናቶች ላይ በተለየ ትኩረት አድርገን ያንን እናደርጋለን። ብዙ ባንኮች ብድር ይሰጣሉ፣ የብድር አገልግሎት። የእናንተም ባንክ እንደዚሁ ይሰጣል የብድር አገልግሎትም። ሌላም አገልግሎት የምትሰጡት ለእናቶች ብቻ ነው? የሁሉንም አገልግሎቶች ለሁሉም እንሰጣለን። ያ ማለት ድርጅቶች አሉ፣ ወንዶች አሉ፣ ሴቶች አሉ፣ ንግድ ላይ የተሰማሩ አሉ፣ ቁጠባን ደግሞ የሚቆጥቡ አሉ፣ በኢምፖርት ኤክስፖርት የተሰማሩ አሉ። በሁሉም የስራ መስክ ለሁሉም እኩል አገልግሎት እንሰጣለን። ግን ደግሞ እናት ባንክ ላይ አንድ ልዩ የሚያደርገን አደረጃጀታችን ላይ ስንመጣ እናቶችን ትኩረት አድርጎ የሚሰራ የስራ ክፍል አለ። ለእናቶች ብቻ የተለየ ያ ማለት ምንድን ነው? የተለየ ትኩረት ስለሚያስፈልግ እዛ ኤሪያ ላይ ማለት ነው። በተለይ አሁን የብድር አገልግሎትን ስናይ ብዙ ጊዜ እንደ ችግር የሚነሳ ዋስትና ነው። ዋስትና በስማቸው ንብረት ከሌለ ስራቸውን ማሳደግ አይችሉም ማለት ነው። መበደር አይችሉም። አቅሙ እያላቸው ራዕዩ እያላቸው ምን እንደሚሰሩ እያወቁ
ግን በገንዘብ አክሰስ ባለማግኘት ምክንያት ስራቸው እንደሚያስቡት ላይድጉ ይችላሉ። ስለዚህኛ እንደናት ባንክ እናቶች ላይ ትኩረት እንደሚያደርግ ባንክ ያንን ክፍተት ለመሙላት የተዘጋጀ የሥራ ክፍል ነው ይሄኛውና እኛን እንደ ማህበራዊ ኃላፊነታችንን سنወጣ በዚህ መልኩ ነው مننወጣው የብድር አቅርቦት ማግኘት ለማይችሉ እናቶች ያንን አገልግሎት እንዲያገኙ የተለያዩ አሰራሮችን በመዘርጋት ያንን እንዲያገኙ እናደርጋለን። ስለዚህ የብድር አገልግሎት ካለማስያዣ ታበድራላችሁ ማለት ነው ለእናቶች በተለይ ነው በተለይ ለእናቶች ነው ሲደቱን ትንሽ እናውራው ነው እሱ ላይ ምንድነው ከመነሻው እናት ባንክ ሲመሰረት ጀምሮ ለእናቶች የብድር አክሰስ መፍጠር አክሰስ ቱ ፋይናንስ መፍጠር የሚል አላማ ይዞ ነው የተነሳው። ያ ማለት ምንድነው ቤተሰብ ለመለወጥ እናት መለወጧ በጣም ጥሩ ነው። እናት ተለወጠሽ ማለት ልጆች ጥሩ ትምህርት ቤት መማር ይችላሉ ትዳር ይለወጣል ያ ቤተሰብ ህይወቱ ላይ ትልቅ ተጽዕኖ ይፈጥራል። ስለዚህ ያንን አክሰስ ለመፍጠር እኛ ምንድነው ከመነሻው ባለ አክሲዮኖችም ይሄንን ሐሳብ በመያዝ ነው እናት ባንክም ሲመሰረት እና ከሚያገኙት ትርፍ ላይ ከ3-5% በማዋጣት ያኛው እንደ ዋስትና ይያዛል። የአክሲዮን አባላት ያዋጡት የአክሲዮን አባላቶቹ በየአመቱ የሚያገኙት የትርፍ ክፍፍል ላይ ከ3-5% እንደ ዋስትናነት ይቀመጣል። እኛም እናበድረው በሱ ዋስትናነት ነው ያው የህዝብ ገንዘብ ስለሆነ ካለ ዋስትና ማበደር አንችልም። ስለዚህ ያንን ነው የምናደርገው አንደኛው መንገድ። ሁለተኛው ደግሞ የእናት ገበታ የሚል የቁጠባ ሂሳብ አለ። አሁን እሱ ላይ ለምሳሌ አንደኛው መንገድ አንዲት ሴት ወይም አንድ እናት ለራሷ ቆጥቤ መበደር ፈልጋለሁ ብላ ያንን አላማ ይዛ ከተነሳች ያንን በስድስት ወር በመቆጠብ እኛ 70%ን የብድር አቅርቦት እናደርጋለን ምንም ዋስትና ሳይያዙ ማለት ነው። ስለዚህ በዚህ መልኩ ነው ቤተሰብን ኢምፓወር ያደረግን ያለ ነው። ምገርም ነው መቼም ተመልካቾች ይሄ ከዚህ ቀደም አውቀውት ካልነበረ ጥሩ መረጃ ነው ብዬ አስባለሁ። ለማስያዣ የሚሆን የሚበደሩበት ንብረት የለኝም ብሎ ማሰብ በማሰብ ብቻ ቤታቸው የሚቀመጡ ግን ብዙ የሥራ ሐሳብ ያላቸው እናቶች እናንተ ጋር ቢመጡ በዚህ መንገድ ይስተናገዳሉ ማለት ነው? አዎ በዚህ መልኩ ይስተናገዳሉ። ትልቁ ደግሞ ነገር ምንድነው ብድር ብቻ አይደለም ፍላጎት ብዙ ጊዜ አሁን ሰዎች ለምንድነው ሥራ ማትሰሩት ሲባል አይ ብድር አገልግሎት አላገኘሁም ብድር መበደር አልቻልኩም የሚሉ ነገሮች ሲነሱ እናያለን። አሁን አብዛኛውን ጊዜኛ የምክር አገልግሎት እንሰጣለን። እሱ ላይ ምንድነው የምንለየው አብዛኛው ደንበኛ የሚያስፈልገው ብድር ላይሆን ይችላል ሜቢ አካባቢው ላይ ያሉትን ሰዎች መጠቀም ሊሆን ይችላል የብድር አገልግሎት ሳያገኙ ስራቸውን ማሳደግ የሚችሉበትን ነገር እኛ እንመክራለን። በነጻ ነው ይሄን መታረቁ በነጻ ነው የምናደርገው። ይሄንኛው ግን ለሁሉም ነው ለእናቶች ብቻ አይደለም ለሁሉም ነው የገንዘብ አያያዝ ስልጠናን በነጻ እንሰጣለን። ይሄኛውም ለሁሉም ነው። ሰዎች ገንዘባቸውን አላማ ላለው ነገር ማዋል እንዲችሉ ቆጥበው ንብረት ማፍራት እንዲችሉ ነገ የሚያስቡትን አላማ ማሳካት እንዲችሉ ይሄንንም ስልጠናዎችን እንሰጣለን። እስካሁን በተለያዩ ድርጅቶች የሚገኙ ሰራተኞችን አሰልጥነናል በነጻ ማለት ነው። መጥተው የተጠቀሙ እናቶች አሉ እንደዚህ የብድር አገልግሎትን በማግኘት ምክርን በመውሰድ ተለውጦ ያያያቻቸው ተጠቃሚዎች አሉ? አሉ። ጥቂት እስቲ ንገሩኝ። ማለት አሁን ይሄንን ስራ ስንሰራ 10 አመታችን ነው እና በዚህ ጊዜ ውስጥ ሲቋቋም ጀምሮ ነበርኩኝ እና በዚህ ጊዜ ውስጥ ብዙ ሴቶችን ደርሰናል ብዙ እናቶችን ደርሰናል። ያ ማለት በደም ያየ ነው ምስክርም የሆኑ በዶክመንትም ደረጃ የተቀመጠ ነው እና ህይወታቸው ተለውጦ ልጆቻቸውን ጥሩ ትምህርት ቤት ማስተማር ይቻሉ በጊዜ ሂደት ደግሞ ንብረት ያፈሩ መኪና ይገዙ ቤት ይገዙ ቤተሰቦች አሉ። ያ ማለት በጣም ትንሽ ብር ሊሆን ይችላል የሚሰጣቸው ከ10,000-300,000 ነው ማክሲማሙ ማለት ነው በዚህ የብድር አይነት ውስጥ የሚስተናገዱት ምንም ዋስትና የሌላቸው መሆኑ ይረጋገጣል። ንብረት ቤትም መኪናም በሰማቸው የሌለ
ንብረት ካላቸው ያው እንደማንኛው ተበዳሪ የሚስተናገዱ ነው የሚሆነው። ይሄኛው ግን ወለዱም አነስተኛ ነው። ሌላው ላይ ከምንሰጠው ወለድ ከምናስከፍለው ይሄኛው ያንሳል። ምክንያቱም ማህበራዊ ኃላፊነትን የምንወጣበት መንገድ ስለሆነ ስለሚያተርፍ ሳይሆን የሰውን ህይወት መለወጥ ስላለብን ቤተሰብን መንካት ስላለብን በዛ ውስጥ ህይወታቸው ስለሚቀየር ጥሩ ሆነው ያያየን ስለሆነ ለምሳሌ አንድ ቅርንጫፍ የነበራቸው አሁን ላይ አራት እየደረሱ አሉ። ይሄ የወተት ማቀነባበር ላይ ያሉ ምናልባት ዶክመንት ያለ ስለሆነ ሰክሰስ ስቶሪዎቹ አሉ በዶክመንት ደረጃና ይሄ ለኛ ትልቅ ደስታ ይሰጠናል በጣም። ሌላው ደግሞ የስራ እድል ፈጠራ ላይ ምን ሰራበት የተለየ አካሄድ አለ። መጠለያ ውስጥ ያሉ ጥቃት ደርሶባቸው ያሉ እህቶቻችንን እነሱን አምጥተን በማሰልጠን የገንዘብ ማሸግ መላላክ እንደዚህ አይነት ስራዎች ላይ የትምህርት ዝግጅት የሌላቸውን ማለት ነው የትምህርት ዝግጅት ያላቸውን ደግሞ በደንበኞች አገልግሎትም ላይ የተመደቡ አሉ። ይሄ ማለት ለኛ ትልቅ ያይምሮ ረፍት ነው። ሰዎችን ልባቸው የተጎዱትን የተሰበሩትን እነሱን አንስቶ መስራት ማሰብን እንዲችሉ ማድረግ ነገን እንዲያስቡ ተስፋ እንዲያደርጉ ያ የተጎዳ ልባቸውን እንዲነሳ ማድረግና ለኛ ይሄ ትልቅ ረፍት ነው። ይሄንን እየሰራ እንገኛለን። በጣም ደስ ይላል። እንግዲህ ባንካችሁ አልፎ አልፎ መስሪያ ቤታችሁ የመምጣት እድሉ ነበረኝ ያው አንቺም እንደምታቂውና ብዙ ሰው የሚያስበው እናቶች ብቻ ተሰብስበው የሚሰሩበት መስሪያ ቤት ነው የሚመስለው ባስተሳሰብና እንደው የምትሰሩት ስብጥራችሁ እንዴት ነው? እስቲ ይሄንን ንገሪ። ያው ከአደረጃጀቱ ስንመጣ 11 እናቶች ናቸው እናት ባንክን ያደራጁት። ከዛም ደግሞ የተረከበው ማኔጅመንት በአመራር ደረጃ ለምሳሌ አሁን ብናይ የባንካችን ፕሬዝዳንት አቶ ኤርሚያስ ይባላሉ። ያ ማለት የሴትነት የወንድነት ጉዳይ አይደለም። ይሄንን ራይ በልባቸው ስለያዙ ከኛ በላይ ተሟጋች እነሱ ናቸው። ያ ማለት ምንድነው? ሐሳቡ የሰው ጉዳይ ነው። ሰውን ነው የሚነካው፣ ቤተሰብን ነው የሚነካው፣ ልጆች ናቸው የሚነኩት በዚህ ሂደት ውስጥና ስናይ አወቃቀሩን አሁን በአመራር ላይ ስናይ 50% ሴቶች ናቸው፣ 50% ወንዶች ናቸው። እንደ ባለ አክሲዮን ደግሞ ስናይ 64% ለሴቶች እናቶች ናቸው ባለ አክሲዮኖች፣ የተቀረው ደግሞ ድርጅቶች ወንዶች ናቸው። ይህንን ስንል ምንድነው መጀመሪያ ላይ እናቶች ወደ ኢንቨስትመንት እንዲገቡ ምን አድርገናል? መነሻውን በጣም አሳነሰ ነው ነበረ እና ብዙ እናቶች እንዲገቡ ያደረግንበት ሂደት ነው ያለውና ግን ተጠቅመው ነበር። አዎ ተጠቅመው ነበር። እሺ አዎ ተጠቅመው ነበር። ማለት ባንክ ሩቅ ነው ለማህበረሰቡ። አሁን አንዳንድ ጊዜ የባንክ አክሲዮን የሚባለው ሀሳብ በራሱ የማይደረስበት ይመስላል። እውነት ነው። እኛ ግን መነሻ ላይ ስንጀምር ያደረግነው በ4000 ብር ነው መነሻ ያደረግነው እና ብዙ ሰዎች ባለ አክሲዮን መሆን ችለዋል በዚህ ሂደት ውስጥ። ለምን? እናት የሁሉም ስለሆነች ማለት ነው እና ሁሉም እንዲገቡ በሚል ነው ያንን ያደረግነው። በጣም ጥሩ። እንግዲህ የያዛችሁት ስል በጣም ትልቅ ነው። እናት ቀደም ሲል እንደተነጋገር ነው አቃፊ ነች። እናት የሁሉም ሰብሳቢ ነች። ሀገር እንኳን በእናት ነው የምትመሰለው፣ መሬት በእናት ነው የምትመሰለው እና እናት ሁሉን ቻይ፣ እናት ምንም ነገር ቢመጣ ነገሮችን ተጋፍጣ ራሷን ከፊት የምታቆም ነች እና በዚህ ልክ ባንካችሁ ለሁሉም ማህበረሰብ ክፍል አገልግሎት ሲሰጥ በምን መንገድ እርካታ እንሰጣለን፣ ወደ እናንተ ቢመጡ ምን የተለየ ነገር ያገኛሉ ብላችሁ ነው እየሰራችሁ ያላችሁት? እስቲ እንደው እንደ መጨረሻ ይህንን ጥያቄ ልጠይቅሽ ዘባክኒ። ያው ምንድን ነው እናት ዋጋ በጣም ከፋይ ነች። ለልጆቿ ስትል ለቤተሰቧ ስትል ዋጋ ከፍላ የራሷን ፍላጎት ያዝ አድርጋ የምትኖር ነች እና ይህም አሁን በእናት ባንክ ላይ የታየ ነው። ምስረታው ላይ ስንሄድ የእናት ባንክ አደራጆች ባንኩ ልክ ተመስርቶ ሲያልቅ ያለው የአገልግሎት ክፍያ ይከፋፈላል ለባለ አደራጆቹ። ያው ብዙ ይለፋሉ፣ ማደራጀት ቀላል ስላልሆነ መሰረት መስራት ነው እና ያንን የሄዱበትን ሂደት ለማመስገንም ስለሚገባቸው ይሄ ያለ አሰራር ነው። እሱ ይሰጣል
እኛ ጋር ግን ስናይ ምንድነው የእናት ባንክ አደራጆች 11ዱ በመስማማት ይሄኛው ነገር ለእናት ባንክ ማደጊያ ይሁን በማለት የተው ናቸው። ስለዚህ እናት ለሌላው ነው የምትኖረው፣ ለሌላው ነው የምታስበው፣ ለሌላው ነው ሁሉ ነገር የምታደርገው። አሁን እነሱ በግል የሚያስፈልጋቸው ብዙ ነገር ነበር እርግጠኛ ነኝ ያው ሰው ፍላጎቱ ብዙ ስለሆነ ማለት ነው። ግን ያንን ነገር አይ ሲሉ ስለማያስፈልጋቸው አይደለም፣ ግን ለሚቀጥለው በማሰብ ነው፣ ለባንኩ በማሰብ ራያቸው በደም መሬት እንዲወርድ ያሰቡት ነገር ብዙ ሰው ጋር መድረሱን እሱን እርግጠኛ መሆን እንዲችሉ አንዱ ያሳዩበት መንገድ ያ ነውና እናትነት በጣም ዋጋ ከፋይነት አለው ውስጡ። ስለዚህ ከዛ ጋር በተገናኘ መሰረቱ አዎ መሰረቱ ይሄ ስለሆነ አሁን ላይ ለደንበኞችም በዚሁ ልክ ነው ባለው ልክ ሰዎች ሐሳባቸው መሬት እንዳይወድቅ ያሰቡት ሐሳብ ራያቸው ለዛ በአጋርነት ነው መንሰራው ከብዙ ድርጅቶች ጋር ከብዙ ግለሰቦች ጋርና ያሰቡት ነገር መውደቅ የለበትም። ሐሳብ ላይ በጣም ዋጋ እንሰጣለን። እንደዛ ሆኖ አጋር ሆነን ትልልቅ ደረጃ የደረሱ ድርጅቶች አሉ። ገና ሐሳብ ላይ ያለ ብዙ የሚረዳቸው ሳይኖር ግን ሐሳባቸው ለኛ መተው አናግረውን በዚያው አጋጣሚ የእናት ባንክን የበላይ አመራሮች በጣም አመስገን ፈልጋለሁ። የማይታየውን ነገር ነው የሚያዩት። ብዙ ያልታየንን ነገር አይተው በጣም ውጤት ሲያመጣ አይተናል። እና ይሄንን ነገር በደንብ እናያለን በእናት ባንክ ላይ። ስለዚህ ዛሬ ከነበረው ቆይታችን እኔ የወሰድኩት ግንዛቤ በተለይ ደግሞ ማስያዣ ሳይኖራቸው የብድር አገልግሎት መውሰድ ለሚፈልጉ እናቶች የባለድርሻዎቹ አክሲዮን የተቀመጠ ለነሱ እንደ ማስያዣ ተደርጎ ብድር አገልግሎት እንደምትሰጡ፣ ከዚያ ደግሞ ብዙ ሰው ምን እንደሚሰራ ግራ የሚገባው አለ ሐሳብ እንደምትሰጡ ነው። ከዚህ በተጨማሪ ሌላ የምታስተላልፊው መልእክት አለ? ሌላ ማስተላለፍ የምንፈልገው መልእክት ይህንን ራይ አጋር መሆን የሚፈልግ ማንኛውም ድርጅት ግለሰብ መሆን ይቻላል። ያ ማለት ምንድን ነው? የሰው ህይወት ላይ መሰረት ስለምናደርግ ከባንክ ያለፈ ስራ ነው የምንሰራው። ፕሮፊት ብቻ ሳይሆን ቢዝነስ ብቻ ሳይሆን ከኛ ጋር አጋር በመሆን የብዙ ሰዎችን ህይወት መንካት ይቻላል፣ የብዙ እናቶችን። ስለዚህ ሁሉም የማህበረሰብ ክፍል ከኛ ጋር እንዲሰራ ጥሪ እናቀርባለን። አክሲዮን አሁንም ትሸጣላችሁ? አክሲዮን አሁንም እየሸጥን ነው። ይሸጣል። በጣም ጥሩ። ለነበረን ቆይታ እጅግ በጣም አመሰግናለሁ። ከእናት ባንክ የአገልግሎት አሰጣጥ ጋር በተገናኘ የቆየንበት ዝግጅት ይሄን ይመስል ነበረ።